ሚስታቸውን ባይፈቱ ኖሮ ግን ደስ ሲል ነበር። አይ ብሉ ሲላቸው ነው። አይ ባሽ ባንዲ ተተኮሱ። ምንም እኮ እኔ በጣም ነው የሚገርመኝ እኮ ተምሮ ምናምን ጤጣ እኮ ምንም እኮ ነው እኮ ናቸው። ግን ተምሮ አላቸው። አረ ባላው ተምሮ ምናምን ተላለ እንደ አንተ ሰውዬው የሰራ ልምዳቸው ብትል፣ በዛ ላይ ደግሞ የእጅ ሙያ አሰልጣኝ ነበሩ አይደል? ይኸውልህ ብቻ ምንም ሆነ ምንም እንደምንም ተባጥሰናቸው እንደምንም ተፋልጠን ማለት ነው የሆነ ቦታ እንዲውሽቁን ማድረግ መቻል አለብን። ተግባባ? ግድ ነው አባቴ። እንዴ በዚህ ዘመን ወይ ካለው ተወለድ ወይ ካለው ተጠጋ ነው ጨዋታው አባቴ። በዚህ ዘመን ደግሞ ባሻ ያላቸው ውስጥ ፖዚሽን ቀላል መስሏል እንዴ? ሲፈልጉ ስራ ያስገባዋል፣ ከተበትሽ ደግሞ ቃሊቲ ሸቤ ከቱሻል። ግዴታ ማንም ሰው እንዴ ባሻ በአስራ አንድ ቁጥር በእግራቸው መጡልን። ቪኤቱስ ጋርዶቻቸውስ? ጋርዶቻቸውስ? ኧረ አባቴ ምን ሆናል? አሁን በአንዴ ህብረተሰቡ ላይ ላለመፈንዳት ብለው ራሳቸውን ዝቅ አድርገው ነው እንደዚህ እየኖሩ ያሉት። ደግሞ ምን ይታወቃል፣ ሰፈሩ ይህኔ ተከቦ ይሆናል። አታውቅም፣ ዝም ብለህ አትለፍልፍ። ጎረምሶች የት ዋላቸው? አለን ባሽ። የለም ጥናት አለ ባሽ። ትንሽ እረፍት እናድርግ ብለን ነው ባሽ። ነው ይ ጥሩ ነው። ጓሽ ጓሽ ጓሽ፣ ስራ እንዴት ነው ጓሽ? ስራ ያው ትግል ነው። ምን ታረገዋለህ? ስራው ይታገልሃል፣ ሰው ይታገልሃል። ዞር ብለህ ስትመለስ ብዙ ጸያፍ ነገር ታያለህ። ምን ታረገዋለህ? ትግል ነው መቼም። እንዴት ማለት ዋሽ? እንዴት ማለት ጥሩ ነው። አንዳንዱ ሰው እኮ የራሱ ካዝና ከሞላ ኪሱ ከያዘ ለድሃው አያስብም። በእውነት ያሳዝናል። እንዴ ስማ፣ ልማት ተሰራ አልተሰራ፣ ሀገር አደገ አላደገ ግድ የለውም እኮ። ዘንድሮማ ግርም የሚላቸው አንዳንዱ የመንግስት ፔሮል ላይ ፈርሞ ደሞዝ እየወሰደ ተጨማሪ ከተገልጋይ ጉቦ ይጠይቃል። እንደው ወዳጆች፣ እናንተ የኢትዮጵያ ተስፋ እናንተ ናችሁ። ነገ ሰርታችሁ አገር የምታበለጸጉ እነማን ናችሁ? እናንተ። እኔ ብለው ባሻ፣ የእርሶ ሹመትስ እንዴት? አየ፣ የእኔ ሹመት እሳት ነው። ከፍ እያልክ ስትሄድ ከፍ ያለ ኃላፊነት ይጠብቀሃል። በአግባቡ ስራህን ከተወጣሁ መልካም፣ ካልሆነ ስልጣኗን ብቻ ይዣለሁ ብለህ ኃላፊነትን ከተውክ ግን የዚያለት መሞት ትጀምራለህ። አየህ፣ በስነ ስርዓት፣ በእቅድ፣ በፕላን፣ በፕሮግራም፣ በሰዓት ስራህን የምታከናውን ከሆነ ግን ውጤታማ ትሆናለህ ማለት ነው። ያን ጊዜ ደግሞ እጅህን ሰብሰብ አድርገህ ማለት ነው አይደለም? ከስኳር ምንድን ነው ጤናው? ኧረ በፈጠር ኧረ በፈጠራችሁ አስብ። ምን ነው ጤናው? መቼም አብረን በልተናል፣ አብረን ጠጥተናል። በድሉም ቢሆን እርሶ ዳኛ፣ እኔ ጸሐፊ ይሆኝ ሰርተናል። ስብሰባ ላይ ቅርቻ አላውቅም። አይደለም እኮ ጤናው፣ እባክህ ጤናው። በድጋፍ ሰልፍ የሚሆን በተቃውሞ ሰልፍ እኮ እገኛለሁ። ብቻ ሰልፍ ይሁን። እሺ ተነስ፣ አሁን በቃ እባክህ ተነስ። የለም እሺ ካላሉኝ አልነሳም። መጀመሪያ ተነስልኝ እባክህ፣ ስለፈጠረ ጌታ። ጭራሽ አልነሳም። ግድ የለም የዛሬውን ይተዉት። አብረን ያሳለፍነውን በጎና ደጉን ማሰብ ጥሩ ነው። ባሻናው ስሞትል በደጉ ዘመን በደጉ ጊዜ ባሳለፍነው መልካም ጊዜ ይዤሃለሁ። ተነስልኝ፣ ከግሬ ላይ ተነስልኝ። እንዲያው በስለፈጠ ምን ነው ጤናው? ምን ነው ምን ነው ምን ነው ምን ነው ምን ሆነ ነው እንድማለ? ምንድን ነው የሆንከው? ባሻ ትከፋኝ፣ በጣም ነው የከፋኝ ባሻ። በእውነት ከፍቶኛል። ምንድን ነው የሆንከው? ምንድን ነው የገጠመህ ነገር? የአንድ ሳምንቴ ከመቼ መቼ መጥተው ከልጆቼ ተነጥዬ እስር ቤት እገባለሁ የሚል ስጋት ውስጥ ነው ያለሁት። ምን ገጥሞ ነው ይህን ያህል? እህቶት እህቶት ነቻ። ከልጆቼ ጉሮሮ ነጥቄ የሰራሁትን ቤት ለማስፋፋት እፈልገዋለሁ ብላ ይኸው መውጫ መግቢያ ቀዳዳ ሳጣችኝ እኮ የኔ እህት። ታዲያስ እናንተ ምን አልካት? አይ ለሽማግሬ ጠየቅኳት፣ አስጠየቅኩ፣ መከርኩ፣ አስመከርኩ። እሺ እሷ ምንም ምንም ምንም። አያችሁ በሽማግሌ መመካከር ጥሩ ነው። ሽማግሌ ጥሩ። ኢትዮጵያ የከበረ የሽማግሌ የእርቅ ስነ ስርዓት ያላት ትልቅ አገር ነች። ነበረ። አሁን አየህ፣ የያዝነውን ወርቅ ነገራችንን ጥለን ነው እንዲህ ትርምስምሳችን የወጣው። በእውነት ያሳዝናል። እሺ ምን ውጤት መጣ በሽማግሎቹ? ምንም አስቀፈድድሃለሁ ብቻ ነበር ምትለው። ባለ ጊዜ ሆና። ታዲያስ ወንድሟ እኔ ሹመኛ ሆኜ ልሙትሎ? ኧረ አትሙት፣ ልሙትሎ። እሺ አንተ እንደው እንዲህ ስትል ምን አልካት? እኔ ምን እላታለሁ? ፈራሁ፣ ፍርት አልኩ። ደግ ፈሯት። ጋረገች። እንዴት ላድርግ? ፈሯት። ዝም በል
ዝብል አንድ ነገር እንዳትነገር ገረይ ባሻ ደጋረገች በዚህ በ21ኛ ክፍለ ዘመን እንዲህ ያለ ፍርሃት ምንድነው አንተ ስማ እኔ እኮ የሰጋ እህቴ ተሁን እንጂ በህግ ፊት አንተም እሷ እኩል ናችሁ ለኔ ስማ ማንንም እየተነሳ አንጠልጥሎ የሚወስድህ ጊዜ እኮ አለፈ አበቃ እንዴ ተው እንጂ እንዴ አንተ ዝም በል እንዳትናገር ትሰማለህ ብቻ እንዳልኩት በሽምግልና ነገር መጨረስ ጥሩ ነው አያችሁ ፍርድ ቤትም ህግም ጋር ከመድረስ ባህል ነው ወግ ነው የቆየንበት ያደግንበት ስርዓታችን ነው እሱ ደግሞ ካልተቻለ ዘመናዊው ህግ አለ አይደለም ወደዚያ መሄድ ይቻላል አበቃ አመሰግናለሁ በእውነት በል ነግሬሃለሁ ደግሞ ኋላ ሄደ ባሻ እንዲ ብሎኛል ብለህ ደግሞ አንተ ሌላ ጠብ እንዳታመጣ አረ እንዲ ምን ጠብ እዚህ ምን አመጣው ፍቅር ይያለ ጠብ ምን አመጣው ህግና ስርዓት ያስፈልጋል አረ ጠብ በልድ ፍቅር ይያለ ባለ ጊዜም ሆነ ነው አሳ ወንድሟ ሹመኛ ሆነላት ልታሳስር ባሻ ግን ጭንቅብት ይገርማል አይግረም በእውነት ተባብረን ለእውነትና ለሐቅ ቆመን ካልሰራን እቺ ሀገር አትለወጥም እናንተም ሐላፊነት አለባችሁ እኮ ባሻ አንድ ጥያቄ ነበረኝ ጠይቅ እንዴ ጥያቄ ጠይቅ በእውነት ጠይቅ ችግራ እሺ ያው እንደሚያቆተኛ እዚህ ሰፈር ተወልደን እዚህ ሰፈር አድገን ተምረን ስንት ነገር አሳልፈናል ነገር ግን አሁን ይው ስራአተን እዚህ ድንጋይ ስናሙቅ ነው የምንውለው እና የሆነሽ ቦታ ሸጎጥ ነገር ቢያረጉን በጣም ደስ ይለናል ጥምጥሩ የናንተም የሁለታችሁም ጥያቄ ተነሳሳይ ነው ችሎታችሁ ምንድነው የምትችሉት ብትሰሩ የምትወዱትስ ምንድነው አኔ ባሻ እቃ ግዢ አካባቢ ቦን በጣም ጎበዝ አላኔም ችግር የለውም ንብረት ክፍል ምናን ቢያረጉን አንተም ያው ግዢ አካባቢ ቢሆን ይመች ግዢ ሁለታችሁ በቃ ግዢ አንተ ንብረት ክፍል እነሱ የገዙትን አንተ ልታጠራቅም አሃ እንዴት ነው ግን ፍላጎታቸው ግዢና ንብረት ክፍል ላይ ያተኮረው እንዴ ባሻ ያው ይበላበታል አው እንዴ ይበላበታል ግዢ ላይ እንዴ ይበላበታል አዳ ይበላል እስቲ አገራችሁን እስቲ በአራቱ ማቅጣጫ ዞር ዞር ብላችሁ እዩት እስቲ እዩት ምን ሆነች ኢትዮጵያ እዩት እስቲ ምን ሆነች በአራቱ ማቅጣጫ ያያችሁት አታሳዝናችሁም ወይ እንዴ ባሻ እንብላው የሚለው ክፍል እየገነገነ ጉልበት ያወጣ በመጣበት በዚህ ጊዜ ከደስታ ይልቅ ሐዘን በበረታበት ጊዜ ከሰላም ይልቅ ብዙ ችግር በመጣ በዚህ ጊዜ እንዴት እንብላው የሚለውን ግሩፕ እንቀላቀል ትሉኛላችሁ እናንተ ታዲያኛ ምን እናል ትላንት በ2000 ብር ደሞ ስራ በጀመረ ባመት ባለቤት ባለመኪና ሲሆን የድርሻችንን ብለን ነው ሞኝና በጣም ጥሩ ስለዚህ ኢትዮጵያን እንደ በሬ አርደን ቅርጫ አርገን እንከፋፈላት ይሄ ነው ሐሳባችሁ ይሄ ነው አይደለ በቃ ሌላ ምን አለ ሰው እንዴት በ21ኛው ክፍለ ዘመን በዘመናዊው ዓለም ውስጥ እንዴት እንብላው ብሎ ያስባል ወገን ምን ማለት ነው ንገሩኝ እስቲ ንገሩኝ ለምንድን ነው ታዲያ ባሻኛ ተምረን እዚህ ጋር ድንጋይ ያሞቀና አይደል ታዲያ ስራ የለም ስራ ተፋ ዝም በል አንተ የሰራተኛ ያለ በመተል ሀገር ስራ የለም ማለት ነውር ነው ያሳዝነ ወጥ ነው አንተ ራይዴ ሰራ ነበር እንዴ ሶራፌል ነጭ በነጭ ለብሷቸው እንዴ አምሮበታል ይዞ መጣ አምሮበታል ሰርጋለ እንዴ ዛሬ ይኖራል እዚህ ዘመር ይኖራል ምንድን ነው እንዴት አላችሁ? የነው ናችኋል? የና ምን ነው ሰርግ አለ እንዴ ዛሬ? ነጭ ለብሰ እንዴ? ምን ሆነ? ምን ገጥማችሁ? አጀው ናናሽ ወዴት? ባሻኒ ምንድን ነው? ምንድን ነው? ይግቡ በቃ ባሻ ዘንድ ምን ሆናችሁ ነው? ችግር የለውም ግባ። ምን ሆናችኋል? በቃ ቆንጆ ግጥ ነው። አንተ ግባ ነው ነው ባሻ ግባ። የት ነው የምታስገቡኝ? የት ነው መሄድ? ግባ አልኩህ። ግቡ በቃ ባሻ ግቡ። እንዴት ፈትም Thank you.
ኮሪያሽን ይሁሉ ጮሃት ጭፈራ ስጦታ ምንድነው ተዘጋጀ ምግብ መጠጥ ምትሉት ምንድነው ባሻ አንተ ዝም ብለ ተቀመጠ ዝም ብለ አንተ አልኩ እኛ ፕሮግራማችን እናደርጋለን አንተ ዝም ብለ ተቀመጠ እንዴት ዋላችሁ እግዚአብሔር ይመስገን እንግዲህ የዛሬውን የደስታ ቀን ምክንያት በማድረግ ፕሮግራማችንን አሁን እንጀምራለን እኔም እንግዲህ ይሄን ፕሮግራም በማስመልከት የተዘጋጀውን የሁላችንም ሐሳብ በጥፍ መልክ አቀርባለሁ በእውነት ይሄ ለኛ ትልቅ ክብር ነው ባሻ ከዚህ መንደር ወጥተ ለዚህ ከፍተኛ ማዕረግ በመብቃቱ የሚሰማን ኩራት ወደር የለውም ባሻ አንተኮ የኛ መመኪያ የልጆቻችን ኩራት ሆነሃል ከዚህ በኋላ ለየችግሮቻችን በየቢሮው መንከራተት ቀረ ባሻ የኛ መንደር ችግሮች ታውቃለህ ስለዚህ ሁላችንም በቤታችንን ችግር በማመልከቻ ይሄው አደረጃተን እንግዲህ የምታደርገንን አድርገን ይሄው ምንድነው አሁን ይሄ ምንድነው የማመልከቻ ብለ ምንድነው ንገረኝ እስቲ ፋሻ ምን አስተኩለ ታነበው ይለ እንዴ ዛሬ ደስታ ነው ምግቡን መጠጥም ይቀር አዎ ፋሻ ዛሬ ስለሹመቱ ስለደስታው ነው የምናወራው መረጃም ያስፈልጋል አይደል እንዴ አዎ ነጥ እንደተናገርከው መረጃ በጣም አስፈላጊ ነገር ነው። ሹመኛ የሆነ ሰው በየደረጃ ያለው እንደ ኃላፊነቱ መጠን የሚገባውን መረጃ ለሚያገለግለው ህዝብ መስጠት ግዴታው ነው። የሚገለግለው ህዝብ ደግሞ መረጃ የመጠየቅና የማግኘት መብቱ የተረጋገጠ ነው። እንደው ባሻዬ እንደው የት ላይ መደሙ ባክል? እርግጠኛ ነኝ ዋና ስራ አስኪያጅ ነኝ ሆንኩ። ኖ እንደውም አይደለም ዝም ብዬ ሳስበው ግን አጠቃላይ የግዣ ኃላፊ ነው የሆኑት ምክንያቱም የሚበላበት ቦታ ነው እሰይ ያብላል እንጂ በልቶ ያብላል እንጂ ምን አባቱ ለመንግስት ገንዘብ ደግሞ ዝም በሉ መንግስት ማለት ማን ነው መንግስት ማለት እናንተ አይደላችሁም ታክሱ ከናንተ ኪስ አይደለም የሚወጣው የሥራ ግብሩ ከናንተ ላይ አይደለም የሚቆረጠው ሰው እንዴት የገዛ ገንዘቡን
ከኪሱ ሌባና ዘራፊ ማጅራት መጭ ሹመኛ አውጥቶ ሲወስድበት ሰይ ብላ ይባላል ነውር አይደለም ያሳጅናል ይልቅ ባሸይት ነው ተመደቡት ላረጋቸውልኝ ሁሉ በመጀመሪያ አሁንም ደግሜ መስጋና አቀርባለሁ አረባካቸው አረንደው ባካቸው ለሄደ ለመጣው ለተናገረ ለተቀመጠ ለቆመው ሁሉ አጨብጨባችሁ ትችላላችሁ እንዴ ለምንና መቼ ማጨብጨብ እንዳለብን እንገንዘብ እንጂ ጎበዝ እንዴ ታለት ጉደኛ ህዝብ ነው እናንተ ሁ ለማንኛውም አዲሱ የሥራ መደብዬ ስብሰባ ይባላል ምን ስብሰባ ቆይ ስብሰባ የሚባል የሥራ ዘርፍ አለ እንዴ ፈጠርናታ ለራሳችን ጥቅም ስንል አበጃጀናታ እንዴ እንዴት ማለት ጥሩ ተሰሚያለሽ በጣት ከቤታችን ሳንወጣ ቁርሳችንን አፋችን ላይ እናረጋለን መስሪያ ቤት እንገባለን እስከ 4 ተኩል እንሰበሰባለን 4 ተኩል የማይቀር ጉዳይ ነው ሻይ አለ ሻይ እንጠጣለን ረፍት ተመለሰን እንገባለን እስከ 6 ተኩል ምን እናረጋለን እንሰበሰባለን 6 ተኩል ደግሞ ምን እንወጣለን ምሳ 7 ተኩል ድረስ እንበላለን ደግሞ መቼም ትኩስ ነገር ያስፈልጋል እኛ መስሪያ ቤት ደግሞ በጤና አዳም ቆጆ ቡና አለ እሷን ደግሞ ካፋችን እናረግና ተመልሰን ምን እንገባለን ስብሰባ አሁን ስብሰባ አስተ 9 ተኩል እንሰበሰባለን 9 ተኩል ደግሞ የሻይ ሰዓት ነው መደበኛ ነው አንተላለፈ እሷን ደግሞ ያፋችን አድርገን ተጣጣለን እንመለሳለን ስብሰባ ደግሞ እናመሻለን 11 ተኩል ይሆናል እንዴ ይደክመናል ወደ ቤት እንመጣለን ይሄ ነው እና ማምን ሳንታዲ አዙኔ ምታገለግሉት እንዴ ሁሌ ስብሰባ ወይ ህዝቡን ለማገልገል መሰለኝ ደፋቀና ምን ነው እሺ እሱም ይሆነው በየቀኑና በየጊዜው ነው ምን ነው ቅራይሽ አዎ እንዴት ቅራይለኝ እንዴ ልታዳምጡት ልሰሙን እንፈልጋለን እንዴ ከቢሮአችሁ ግቡ እኛም የምንፈልገው ነገር ፈጽሙልና እና ማመልከቻዎቹስ ያንተን ማመልከቻ ላይ ምን ላደርገው ይችላል በቃ በቃ ሁላችሁም ልንገራቸው አይደለም እዚህ የተሰባሰባችሁት በጠቅላላ እንዴ ሀገርም እንዴ ህዝብም ነው የምናገረው በእውነት ሁሉም ሰው ሊበላ ነው የሚፈልገው የተሾመው ሊበላ ያልተሾመው ደግሞ አብልቶ ሊበላ እነውር ያሳዝና ይቅርታ አርግልኝ ይሄን ማመልከቻችሁ ምንም ላረገው አልችልም በቃ አበቃ ቆይ የሰው ልጅ በልቶ አያበላም ምን አይነቱ ስስታም ነው ይቀልዳሉ እንዴ ለቢላችን ያማት ትሩ ምርቱ ቋጣሪ ነኝ ቋጣሪ ነኝ አልሽው በደንብ ስስታም ነኝ ምክንያቱም የምሳሳላት ሀገር አለችኝ ደግሞ ጉቧችሁን ሰብስባችሁ መሄዳችሁ ትክክል ናችሁ ሌላም የቀራችሁ ጉቦ አለንኩ ሰዱት ምን አሉ ባሻ የምችለው መናገር ነው መናገር ያለብኝን ተናገር